ነገሮች ማሟላት ካልቻላችሁ ዩቲዩብ እንዳትጀምሩ never እንዳትጀምሩ አሉ አንዳንድ ሰዎች ሰውን በማየትም ሆነ ዩቲዩብ ላይ ቪዲዮ በመመልከት ሞቲቬት የሆኑና ቻናል ክሬት ያደርጋሉ ከዛ ለተወሰነ ጊዜ ዩቲዩብ ላይ ጊዜያቸውን ያጠፋሉ ቪዲዮ ኤዲት ያደርጋሉ ይፖስታሉ ከዛ ከተወሰነ ቆይታ በኋላ በማቴሪያል ማለት ሆነ ኮንቴንት አይዳ በመጥፋት ምክንያት ቻናላቸውን ያቋርጡታል ከመሃል ማለት ነው ቢያንስ የአንድ ወር ቢበዛ የአንድ አመት ልፋታቸውን ገደል ይከቱታል ማለት ነው ሶ በዛሬው ቆይታችን እነዚህን ፕሮብሌሞች እንዴት ሶልቭ ማድረግ እንደምንችልና ዩቲዩብ ላይ እንዴት ስኬታማ እንደምንሆን አሪፍ ሆኑ ምስጢሮችን አካፍላችኋለሁ ማለት ነው በመጀመሪያ ግን ከናንተ አንድ ነገር እሻለሁኝ እሱም ወይም እፈልጋለሁ እሱም ምንድነው ይህን ቪዲዮ እስከመጨረሻው ተመልከቱልኝ ፕሊዝ አላችሁ ተመልከቱ ቲፕ አለ መጨረሻ ላይ ማለት ነው በዚህ ጉዳይ ማለት ነው ሶ የመጀመሪያው ሐሳባችን ወይም የመጀመሪያው አይዲያ ምንድነው ቻናል ክሬት ከማድረጋችን በፊት የሚያስፈልገን ምንድነው በጣም ወሳኙና ዋነኛው ነገር ምንድነው ማቴሪያል ያስፈልገናል ማለትም እንደ ኮምፒውተር እንደ ላፕቶፕ ሆነ ዲስክቶፕ any generation ማለት ነው ማንኛውም generation 5 የግድ 5 generation መሆን አይጠበቅም any generation ማለት ነው ሶ በቻላችሁ አቅም እንደ አቅማችሁ ልክ any generation መጠቀም ትችላላችሁ ወይ ምስኪን ኮምፒውተር ያለ ምን ችግር አለ ባለ በእጅ ስልክ ራሱ መስራት ትችላለህ ማለት ነው ዩቲዩብ ላይ ባላችሁ ስልክ ብቻ ዩቲዩብ ላይ ሰክሰስፉል መሆን ትችላላችሁ ማለት ነው ባለው ያልሰራ ቢኖር አይሰራም ይባላልና ባላችሁ ነገር ስኬታማ መሆን ትችላላችሁ ማለት ነው for example ለስልክ ለመጠቀም ሲፈልጉ ለኤዲቲንግ እና ካፕካት አሉ ፊልሞራ አሉ ካይን ማስተር እኔ የምጠቀመው በጣም ምርጥ የሆነ ካይን ማስተር ማይታነስ ቪዲዮ ሜከር ይባላል በቅርቡ ስለሱ ቱቶሪያል ጠብቁ ሶ እነሱን መጠቀም ትችላላችሁ ማለት ነው የሁለተኛው ሐሳብ ምንድነው የሁለተኛው ሐሳብ ቤስት ኮንቴንት አይዲያ ያስፈልጋችኋል ማለት ነው ቤስት ኮንቴንት አይዲያ ማለትም ኮንቴንት አይዲያ ሲባል ምንድነው ስለ ለኦዲየንሳችሁ በቻናላችሁ የምታቀርቡት ነገር ማለት ነው ማለትም ምን አይነት ቪዲዮ ነው ለኦዲየንሳችሁ የምታቀርቡት በቻናላችሁ ምን አይነት ቪዲዮ ባቀርብ ነው ስኬታማ መሆን ብለውን ነገር ኮንቴንት አሪፍ ሆኖ ኮንቴንቶች ቫይራል ሞቱ ኮንቴንቶች በዚህ ጊዜ ኦዲየንስ እንፈልገው ምን አይነት ኮንቴንት ነው ብሎ ሪሰርች በማድረግ ቤስት የሆኑ ኮንቴንት አይዲያዎችን ሪሰርች ብታደርጉ አሪፍ ነው ማለት ነው ቢኮዝ ካልሆነ ምንድነው የሚያጋጥማችሁ ቻናላችሁን ከፍታችሁ ኮንቴንት አይዲያ ከሌላችሁ ቻናል ቪዲዮ አፕሎድ ማድረግ እንኳን ባትችሉ ኮንቴንት አይዲያ ከሌላችሁ ቪዲዮ ኤዲቲንጉን ዝም ብሎ ሶፍትዌሩን ከፍታችሁ መጃጃል ነው የሚሆንባችሁ መጃጃል 24 ሰዓት ተፈጁበታላችሁ ማለት ነው ኮንቴንት አይዲያ ከሌላችሁ ሶ ቻናል ክሬት ከማድረጋችሁ በፊት ኮንቴንት አይዲያ የመጀመሪያው ማቴሪያል ነው ማቴሪያል እነ ኮኔክሽን እነ ዋይፋይ እነ በዳታ ምናምን ዳታ ኮምፒውተር ላፕቶፕ ሆነ ዲስክቶፕ ስልክ ስማርትፎን ካለ ሶ ኮኔክሽን ከነዚህ ቀጥሎ በመቀጠል ኮንቴንት አይዲያ ማለት ኮንቴንት አይዲያ የግድ ኮንቴንት አይዲያ ያስፈልጋችሁ ቢኮዝ ኮንቴንት አይዲያ ከሌላችሁ ቻናል ክሬት አድርጋችሁ ምለቁትን ነገር ማታውቁ ከሆነ ኦዲየንሳው ያገኛችሁ እዚህ ጋር አንድ ነገር ልበላችሁ እዚህ ጋር ሞቀኝ እዚህ ጋር አንድ ነገር ልበላችሁ ለኦዲየንሳችሁ የምታቀርቡት ነገር ያገኛችሁትን ቪዲዮ መፖስት ሳይሆን ምን አይነት ኮንቴንት ነው በቻናላችሁ አፕሎድ የምታደርጉት for example ዛሬ ስለ ኮሜዲ ስለ ኢንተርቴይንመንት ለቃችሁ ነገ ደግሞ ስፖርት ለቃችሁ በሚቀጥለው ደግሞ ሳይንሳዊ ነገር ብለቁ ኦዲየንስ ላይፈልግ ይችላል አንደኛው ሰብስክራይበር እናንተ ስለ ስፖርት ብቻ ማየት ፈልጎ ሊሆን ይችላል የገባችሁ ሌላኛው ሰብስክራይበር ደግሞ እናንተ ኮሜዲ ብቻ ላይ ሊሆን ይችላል የፈልገው በሚቀጥለው ቪዲዮ እናንተ ስለ ሳይንስ ፍልስፍና እጭ ብለው አን ሰብስክራይብ ሁላ ሊያደርጋችሁ ይችላል ሶ ኮንቴንት አይዲያ ያስፈልጋችኋል ጻፉት ኦኬ ኮንቴንት አይዲያ ከሌለ ማቴሪያል ቢኖራችሁ እንኳን ኢምፖሲብል ስኬታማ ሊሆን አትችሉም ቢኮዝ ማቴሪያል ራሱ ሊፖስታችሁ ሶ
ማቴሪያል ቢኖራችሁ እንኳን ኮንቴንት አይዳ የግድ ያስፈልጋችሁ። ኦኬ የሚቀጥለው ፓርት ምንድነው? ኤዲቲንግ ስኪል። ሶስተኛው ሐሳባችን ነው። እንዳትረሱ ኤዲቲንግ ስኪል ያስፈልጋችኋል። እዚህ ጋር አንድ ነገር ልበላችሁ። ኤዲቲንግ ስኪል ከሌላችሁ ቪዲዮም ሆነ ፎቶ ኤዲት ማድረግ ስኪል ከሌላችሁ ወይም እውቀት ከሌላችሁ ኤዲት ማድረግ ማትችሉ ከሆነ ፎር ኤግዛምፕል ቪዲዮአችሁ የሚገርም 5D ካሜራ ባለ 100,000 ካሜራ ጋር እንኳን ለምን አይቀረጽም? ቴምብሌናችሁ ነው ዋና ቴምብሌናችሁ። የዩቲዩብ የቻናላችሁ ቴምብሌን ወይም የቪዲዮ ቴምብሌን ወሳኙ ነገር ማለት ነው። ቢኮዝ ኦዲየንሳችሁን ስቦም ወደ ቪዲዮአችሁ የሚገፋፋው ምንድነው? ቴምብሌኑ ነው ማለት። ቴምብሌኑን እናንተ ያበደ አድርጋችሁ በአሪፍ ኤዲቲንግ ስኪል ያበደ አድርጋችሁ ኤዲት ካላደረጋችሁ ቪዲዮአችሁ ገደል ገባ ማለት ነው። 24 ሰዓት እንቅልፋችሁን አጥታችሁ ኤዲት ያደርጋችሁ ቪዲዮ 1 ቪው 5 ቪው 6 ቪው ያለ በቃ አንድ ወር ሙሉ 10 ቪው ያለ ምናምን ብቻ በቃ ምንም ልባላችሁ ኤዲቲንግ ስኪል ግድ ያስፈልጋችሁ። ሶስተኛው ሐሳብ ኤዲቲንግ ስኪል ካልሆነ ሶፍትዌራችሁን ከፍታችሁ መጃጃል ነው የሚሆንባችሁ ማለት ነው። የምትሰሩትን ነገር ተዛችሁ ኤዲቲንግ ስኪል ግድ ያስፈልጋችሁ። ኤዲቲንግ ስኪላችሁ ከሌለ የቪዲዮአችሁ ጥራት ከሌለው እንኳን ለኦዲየንሳችሁ እይታ ይቅርና ለእናንተ ራሱ ቪዲዮአችሁ ጭባ ከሆነ ለማየት አስጠላችኋል ነው። ኤዲቲንግ ስኪል በቻላችሁ መጠን አዳብራችሁ ብትጀምሩ ጥሩ ነው ብዬ አስባለሁ ነው ማለትም ግዴታ ነው። ሲቀጥል ስኪል ኤዲቲንግ ስኪል። ኦኬ አራተኛው ሐሳብ ምንድነው? አራተኛውና የመጨው ሐሳብ ምንድነው? ፕላን ወይም ፕሮግራም። ፕላን ይህን ያልኩበት ምክንያት ምንድነው? ዩቲዩብ አልጎሪዝም እንዴት መሰላችሁ? ታማኝነት ይፈልጋል። አንድ ደግሞ ኦዲየንስን አፕሊኬሽኑ ላይ ረጅም ሰዓት ማያቆይ ይፈልጋል። እናንተም ኦዲየንሳችሁን ለመሳብ በፕላን ቪዲዮአችሁን አፕሎድ ብታደርጉ ይመረጣል ማለት ነው። ዩቲዩብ አልጎሪዝም የሚፈልገው ታማኝነትና ኦዲየንሳችሁን ማቆየት የሚችል ክሬተር ነው ማለት ነው። በቻላችሁት መጠን ለአልጎሪዝሙ ታማኝ መሆን አለባችሁ። እዚህ ጋር እንዴት ነው ታማኝ የሚሆነውን ማለትም ታማኝ መሆኔን ለአልጎሪዝም ማረጋገጥ የምችለው ብላችሁ ልጠይቁኝ ትችላላችሁ ማለት ነው። መጠየቅም አለባችሁ። ኦኬ እንዴት ነው የምታሳዩት ለሚለው በመጀመሪያ ቪዲዮ ስትፈስቱ ቪዲዮአችሁን አፕሎድ ስታደርጉ ማለት ነው ኤዲት አድርጋችሁ ያዘጋጃችሁትን ቪዲዮ ወደ ቻናላችሁ ለኦዲየንሳችሁ አፕሎድ ስታደርጉ ባገኛችሁ ቀን ወይም በተመቻችሁ ቀን መሆን የለበትም። ነቨር ማለት በጭራሽ መሆን የለበትም። ቢኮዝ ባገኛችሁ ሰዓት ሲፖስቱ በተመቻችሁ ሰዓት ሲፖስቱ ምንድነው አልጎሪዝሙ ብሎ ይሄ ለመስራት አልገባም ወይም ቻናል ላይ ለመስራት ወይም ለመዝለቅ አላሰበም ዝም ብሎ እየቀለደ ነው ብሎ ያስባል። እናንተ ለኦዲየንሳችሁም ሆነ ለአልጎሪዝሙ ለዩቲዩብ አልጎሪዝሙ ታማኝ መሆናችሁ የምታረጋግጡት እንዴት ነው? አንድ ቪዲዮ ፎር ኤግዛምፕል ሰኞ ዕለት ብትወስዱ ሰኞ ዴይሊ 9 ሰዓት ወይም እስከ 9 ተኩል ፈስቱ ከሆነ ሁሌም ዛሬ 9 ሰዓት ከፈስታችሁ ሁሌም ወይም ነገ ማክሰኞ ዕለት ከፈስታችሁ ሁሌም በዛችው ቀን በዛችው ሰዓት ቢፈስቱ ማክሲማም በአንድ ወር ውስጥ ቻናላችሁ ሰክሰስፉል ይሆናል። ቢኮዝ ኦዲየንስ አልጎሪዝም ምን ብሎ ያስባችኋል? እናንተ በዛች ቀን ሁሌም በተመሳሳይ ሰዓት በተመሳሳይ ቀን ስትፈስቱ ምን ብሎ ያስባል? አዎ ይሄ ክሬተር በጣም ታማኝ ነው ለኛ በጣም ይሰራልና ማለትም ኦዲየንስን በጣም መሳብ ይችላል እና ስኬታማ ሊሆን ይችላል ብሎ ቪዲዮአችሁን ቫይራል ያወጣላችኋል ወይም ፕሮሞት ያስተዋውቅላችኋል ማለት ነው ቪዲዮአችሁ። ለአልጎሪዝሙ ታማኝ ለመሆን ፕላን ያስፈልጋችኋል ወይም ፕሮግራም ማለት በፕሮግራም ቪዲዮአችሁን ቢፈስቱ ወይም በሰሩ አሪፍ ነው ማለት ነው። ኦኬ ወደሚቀጥለው ፓርት ስንገባ እዚህ ጋር በፕላን ወይም በፕሮግራም ቪዲዮ አፕሎድ በማድረጋችሁ ምክንያት አልጎሪዝሙ ሲወዳችሁ ወይም ሲፈልግ
ቫይራል ቪዲዮአችሁን ወይም ቻናላችሁን ቫይራል ላይ ያወጣላችኋል። ሶ በፕላን በመስራታችሁ ወይም በፕሮግራም ቪዲዮአችሁን አፕሎድ ስላደረጋችሁ ዩቲዩብ ላይ ሰክሰስፉል ሆናችሁ ማለት ነው። ኦኬ አሁን ደግሞ ወደ ቲፑ እንሂድ። አሁን ወደ መጨረሻ ፓርት ወደ ቲፑ እንገባለን ማለት ነው። አራጋፊ ወረረ በስማ የሚያስፈልገኛል ይሄን ሁሉ ሳለፍ ልፈላችሁ ሼም መገን ሼም። ሶ ኦኬ ወደ ጉዳያችን እንመለስ። ወደ ቲፑ ከመግባታችን በፊት እስቲ ዝም ብላችሁ ነው የምታስለፈልፉኝ? ሰብስክራይብ አድርጋችኋል ግን በቃ ቻው ልንለያይ ነው። ያሳዝናል። የሚሰጥላችሁ ቲፕ የመጀመሪያ ለዩቲዩብ ቪዲዮ ስትሰሩ በቻላችሁት መጠን የቪዲዮአችሁ ርዝመት ማክሲማም ከ8 ደቂቃ ወይም ከ10 ደቂቃ ቪዲዮአችሁ ከፍ ያለ መሆን አለበት ወይም ተመራጭ ነው ማለት ነው። ምክንያቱም ቪዲዮአችሁ የተለያዩ አድቨርታይዝ ወይም ማስታወቂያዎች ለማስኬድ ስለሚረዳ ዩቲዩብ ቪዲዮአችሁን ቫይራል ያወጣላችኋል ማለት ነው። ሶ በቻላችሁት መጠን ቪዲዮ ስትሰሩ ማክሲማም ከ8 ደቂቃ እና ከዛ ያለፈ ብትሰሩ ተመራጭ ነው ማለት ነው። ኦኬ ሁለተኛው ቲፕ ደግሞ አንድ ምርጥ የቪዲዮ ኤዲቲንግ አፕ ነው። እሱም ቪዲዮ ሜከር ይሰኛል። ማለትም እኔ የምጠቀምበት ይሄን ያበደ ክሽን ያለ የናንተ ምርጥ የሆነ ቪዲዮ ነው ይሄን ኤዲት አድርጌ ያቀረብኩላችሁ በሱ አፕሊኬሽን ነው ማለት ነው። ከከፕከት ምንም የሚለየው ነገር የለም ማለት ነው። በዛ ላይ የሚሰራው አንዳንድ ኤፌክቶችን አንዳንድ ነገሮችን ኦፍላይን ነው ማለት ነው። ምንም ኮኔክሽን አይፈልግም። ለስማርትፎን ነው እዚህ ጋር ወራጅ አለ። ለኮምፒውተር እንዳታስቡ ለስማርትፎናችሁ ማለት ነው። በጣም ምቹ ሆነ ሶፍትዌር ነው ማለት ነው። ኦፍላይን ነው የምሰራው። ኤኒ አንዳንድ ነገሮችን ብቻ ነው ትንሽ ኮኔክሽን የሚፈልገው እንጂ ማንኛውንም ነገር ኦፍላይን ይሰራላችኋል። ማንኛውንም ኤፌክት ኦፍላይን ይሰራላችኋል። ግሪን ስክሪን ሙቭ ያደርጋል። ኒው ኤፌክቶች አሉ፣ የተለያዩ ሳውንድ ኤፌክቶች አሉ፣ ስቲከሮች አሉ። ሶ ተጠቀሙት። የአፕሊኬሽኑን ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ ወይም ከፕሌይ ስቶር ወይም ከአፕ ስቶር በቀላሉ ገብታችሁ ዳውንሎድ ማድረግ ትችላላችሁ። አሊያም ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። ከተመቻችሁ ደግሞ የቴሌግራም ቻናሌ ላይ አስቀምጥላችኋለሁ ማለት ነው። የዛሬው ቆይታችን ይሄን ይመስላል ማለት ነው። በሚቀጥለው አሪፍ እና ክሽን ያለች ቪዲዮ እስኪንገናኝ ሰላም ያቆየን። ፒስ አውት